የአዲስ አድማስ ዩቲዩብ ተከታታዮች፣ ታዋቂው ገጣሚና ደራሲ ዳዊት ጸጋዬ ከሰሞኑ ለንባብ ያበቃው የሚመጣው አልፏል የተሰኘ ከተውኔት ወደ ፖለቲካ ልቦለድ ወይም ኖቭል የተለወጠ የፈጠራ ስራ ብዙዎችን አስደስቷል። ይገባዋል። ግሩም መጽሐፍ ነው። ታሪኩ ህዝብ ለመፍጀት የተሰየመ በሚመስል አንድ አስፈሪ ንጉሥ ዙሪያ ያጠንጥናል። እስቲ ጥቂት ገጾችን በትረካ ላጋራችሁ። ንጉሡ የፓርላማ አባላቱን በሙዚቃ በታነጸው ቤተ መንግሥቱ ሰብስቧል። የንጉሡ ግርማ ሞገስ ከቤተ መንግሥቱ ሕንፃ ውበትና ከፍታ ጋር ተዳምሮ የተሰብሳቢዎቹን ጥላ የገፈፈው ቢመስልም የአንደኛው ምሁር ድፍረት ግን ይህን ድባብ ሁሉ ተቋቁሞ ሰብሮ ወጥቷል። ምሁሩ በሲጋራ የበለዘ ከንፈሩን በምላሱ እያራሰ እኔ የህዝብ ተወካይ ነህ ተብዬ እስከ ተቀመጥኩ ድረስ የህዝብ ሰቆቃ ግድ ይለኛል። እውነት ተናግሬ ሞቴን እመርጣለሁ። ንጉሥ ሆይ ለምንድን ነው ከአማጽያኑ ጋር ሰላማዊ የሆነ ድርድር የማያደርጉት? እርስዎ ጦርነትን ምርጫው በማድረጎ ምክንያት አገር እያጣን ነው። አማጽያኑ ለሰላማዊ ውይይት ፈቃደኛ መሆናቸውን በተደጋጋሚ ገልጸዋል። ለምንድን ነው ችግሩ በጠረጴዛ ዙሪያ የማይፈታው? በዚህም በዚያም የሚያልቁት ዜጎቻችን ናቸው። ንጉሥ ሆይ የእርስ በርስ ጦርነት ማብቃት አለበት። የፓርላማ አባላቱ የተኩስ ድምፅ እየጠበቁ ነው። ምሁሩ ወዳጁ በድንጋጤ ፊቱ ጠወለገ። ንጉሡ በረጅሙ ተንፍሶ እኔ የምፈልገው እንዲህ አይነት ደፋር ነው። ነገር ግን ሌሎች የፓርላማው አባላት ያንተን ፈለግ ተከትለው እነሱም ነገ ሊሰድቡኝ ስለሚችሉ መወገድህ የግድ ነው። አንተን ዝም ካልኩህ ሌሎቹም ይፈነጩብኛል። የምገድልህ ለአንተ ሳይሆን ለሌሎች ስል ነው። ባይሆን ጀግና ተብለህ ሐውልት ይቆምልሃል። የጥያቄህን መልስ ሳትሰማ ግን አትሞትም። ንጉሡ ጥቂት ፋታ ወስዶ ቀጠለ። ምን መሰለ ጓድ፣ ሰላም የማንፈልገው ለሰላም ስንል ነው። ሰላም የሚገኘው በጦርነት ነው። የምንዋጋው ለሰላም ነው። ጠላቶቻችንን ለሰላም እጅ እንዲሰጡ የምናደርገው በጦርነት ነው። እንዴት መንግስትና አማጺ እኩል ለድርድር ይቀመጣሉ? በፍጹም! ይህ ለእኔ ውርደት ነው። ከአማጺ ጋር መወያየት እጅ ከመስጠት አይተናነስም። ብርቱ ክንዳችንን በማሳረፍ ማንበርከክ ነው። ምሕረት እንዲጠይቁ አደርጋለሁ እንጂ ለሰላም አልደራደርም። አየህ፣ ንጉሥ ካልሆንክ ይሄ ሐሳብ አይገባህም። ንግሥና ርስቴ ነው። በርስትህ አትደራደርም፣ ርስትህን ታስከብራለህ እንጂ። ንጉሥ ከንግሥናው በፊት ሰው ነው። ንጉሥ ከሆነ በኋላ ግን የሰው ገዥ እንጂ ሰው አይደለም። ስለዚህ ሰው ሆኖ ወርዶ ከሰው ጋር አይደራደርም። ንጉሡ ድንገት ድምፁን ከፍ አድርጎ በንዴትና በቁጣ ተሞልቶ ቀጠለ። አማጽያኑን እማርካለሁ፣ አጥንታቸውን እሰብራለሁ፣ በምድር ላይም እበትነዋለሁ፣ ኃይሌን እገልጣለሁ። ማንም አይቋቋመኝም። ዝናዬ በዓለም ሁሉ ይወጣል። በመንፈሴም አርጋለሁ፣ በነፍሴም እመጥቃለሁ፣ በስጋዬ ድል እነሳለሁ። ከኔ በፊትም ከኔ በኋላም የሚመስለኝ የለም። በተመስጦ እጆቹን ዘርግቶ ቀጠለ። የመላ ዓለሙ መዝሙር፣ የመላ ዓለሙ ግጥም፣ የመላ ዓለሙ ሙዚቃ፣ የመላ ዓለሙ ስዕል፣ የመላ ዓለሙ መጽሐፍ እሆናለሁ። ጥቂት ተንጎራደደ። ይህን ለማየት ባለመታደልህ አዝናለሁ። አይዞህ፣ ቃል የገባውልህን ሐውልት አንጽልሃለሁ። ያንተ ሐውልት በመቆሙ የምታወሰው ያው እኔው ነኝ። አደራ በምድር ያሳየኸውን ድፍረት በሰማይም እንዳትቀጥል፣
እዚያ ሐውልት የለም። አየህ? ያገሪቷ ሹፌር እኔ ነኝ። እናንተ ደግሞ ሬሳ ናችሁ። ሬሳ የያዘ ሹፌር ደግሞ ቀስ ብሎ ነው የሚነዳ። ከዚህ በኋላ ሬሳ ነህ። ባይኑ አንዱን ታጣቂ ምልክት ሲሰጠው በፍጥነት ገደለው። የፓርላማ አባላቱ በድንጋጤ ግማሾቹ ወንበር ስር ሲወተፉ፣ ግማሾቹ ለማምለጥ እየጮሁ ሮጡ። ንጉሱ የሚሆኑትን ተመልክቶ ከት ብሎ ሳቀ። አቤት ንጉስነትን የመሰለ ምን አለ ብሎ ወደ ዙፋኑ ሄዶ ተቀመጠ። እስካሁን አብራችሁን በመቆየታችሁ ልባዊ ምስጋናችን ይድረሳችሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ የአዲስ አድማስ ዩቲዩብ ቤተሰብ ይሁኑ። ፈጣሪ ለሕዝባችን ሰላሙን ያወርድለት።